በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሚፈቀድ ፍርድ። ለዛሬ አምላካችን በቸርነቱና በምሕረቱ እንደ ኦርቶዶክሳዊት ተዋህዶ ቤተክርስቲያናችን እምነት ስርዓትና ትውፊት ወደ እናንተ በምናደርሳችሁ በዚህ የማህደረ ተዋህዶ የዩቱብ መንፈሳዊ አገልግሎታችን ይዘነው የተመለስነው ርዕስ ነው። አምላካችን እንግዲህ በቸርነቱ በዚህም የሚያስተምረን የሚመክረን በእያንዳንዳችን ልቦና ጽላት ላይም ጽፎልን እንድንኖርበት ደጅ እየጠና ነው የምንከታተለው እንዲሆን እሱ ለሁላችንም ማስተዋሉ እንዲያድለን እየተማጸን ነው። መጽሐፍት የሚነግሩን እንግዲህ ለዛሬም ቀጣዩን እናደምጣለን። ከዚህ ቀደም ታስታውሱ እንደሆነ በሌሎች ላይ መፍረድ እንደማይገባና አንዳንድ ከዚሁ ከፍርድ ጋር አንፍርድ መፍረድ አይገባንም በሚል አባቶችም የተናገሩትን እኛም በሌሎች መፍረድ እንደማይገባን መጽሐፍ ቅዱስን አብነት አድርገን እየጠቀስን የሰማነው የተማርነው ጉዳይ አለ። የዛሬው ደግሞ እንደዚሁ በክፍል አንድ የምናደምጠው የሚፈቀድ ፍርድ በሚል በዚህ ርዕስ ደግሞ እንዲሁ በርካታ የምንማራቸው የምንመከራቸው ጉዳዮች አሉ። የሚያስተምርም በልብ የሚያሳድርም አምላካችን በቸርነቱ እሱ እንዲናገረን ፈቃዱ ይሆንልን። ኃላፊነትና አባታዊ ተግባር የመጀመሪያው። በተለያዩ ሁኔታዎች ወይም ምክንያቶች ፍርድ ስህተት አይደለም። ከነዚህም ውስጥ ይህ ርዕስ የመጀመሪያው ነው። ኃላፊነትና አባታዊ ተግባር ያልነው ኃላፊነትና ስልጣን ካለው ሰው ከመጣ በሌሎች ላይ መፍረድ የተፈቀደ ነው። አንዳንድ ሰዎች በሌሎች ላይ ለመፍረድ ከእግዚአብሔር ዘንድ ስልጣን ተሰጥቷቸዋል። ስለዚህ ከስልጣናቸው በታች ባሉት ላይ መፍረድ ይችላሉ። እንዳይፈረድባቸው አትፍረዱ የሚለውም ጥቅስ እነርሱን አይመለከትም። መፍረድ መብታቸው ብቻ ሳይሆን ስራቸውም ነውና ከስልጣናቸው በታች ባሉት ላይ ካልፈረዱ ጥፋተኞች ይሆናሉ። ከነዚህም ሰዎች መካከል ወላጆች፣ አባቶች፣ እናቶች ይገኙበታል። ልጆቻቸውን እንዲያሳድጉ ከጌታችን አደራ ተሰጥቷቸዋልና ባጠፉ ጊዜ ይገስጿቸው ዘንድ ታዘዋል። ልጃቸውን እየተሳሳትክ ነው፣ ይህን ስራ ማቆም አለብህ ሊሉትና ካላቆመም ሊቀጡት ይገባል። ይህ ፍርድ ቢሆንም በደል ግን አይደለም። ምክንያቱም ስልጣን ባለው ሰው የተደረገና ልጁን ለማሳደግ በተሰጠው ኃላፊነት የእግዚአብሔር ትእዛዝ በመሆኑ ነው። በተጨማሪ ልጅን በስርዓቱ የማያንጽ በክፉ ስራው ምክንያት እየተቆጣና እየገሰጸ የማያሳድግ አባት በእግዚአብሔር ዘንድ ይቀጣል። ለዚህ ጥሩ ምሳሌ የሚሆነን በእግዚአብሔር የተቀጣው ካህኑ ኤሊ ነው። ልጆቹ በእስራኤል ላይ ይሰሩት የነበረውን በደል ሰምቶ ገስጿቸዋል፣ ግን በብርቱ አልነበረም። ያለው ነገር ቢኖር ስለ ክፉ ስራችሁ ከዚህ ህዝብ ሁሉ ሰምቻለሁና ስለምን እንዲህ ያለ ነገር ታደርጋላችሁ? ልጆቼ ሆይ የእግዚአብሔርን ህዝብ ኃጢአተኛ በማድረጋችሁ ስለ እናንተ የደረሰኝ ወሬ መልካም አይደለም የሚል ነው። ይህም ሆኖ እነርሱ የአባታቸውን ቃል አልሰሙም። አንደኛ ሳሙኤል ምዕራፍ 2 እግዚአብሔርም ኤሊ ልጆቹን ለመገሰጽ ስለሰነፈ በመቆጣት እንዲህ አለ፣ ተመልከት የሰሚውን ሁሉ ጆሮ ጭው የሚያደርግ ነገር አመጣለሁ። በዚያን ጊዜ ስለ ቤቱ የተናገርኩትን ሁሉ በኤሊ ላይ እፈጽማለሁ። ልጆቹ እግዚአብሔርን በመበደላቸው ስለዚህ ስለሚያውቀው በደል ቤቱን ለዘላለም እንደምቀጣ ነግሬው ነበር፣ እርሱ ግን አልከለከላቸውም ብሎታል። አንደኛ ሳሙኤል ምዕራፍ 3። ስለዚህ በዚህ መልኩ ፍርድ ወይም ግሳጼ ግዴታ ሲሆን የማይፈጽመውም ይቀጣል። አባት ጥፋት በሚሰሩበት ጊዜ ልጆቹን መገሰጽ ብቻ ሳይሆን ያለውን ኃይል ተጠቅሞ ያን ክፉ ስራ እንዳይፈጽሙትና ልምዳቸው እንዳያደርጉት መከልከል ይኖርበታል። ወላጆች ልጆቻቸውን እንዲቀጡና ልጆችም የሚገባ ስለሆነ በጌታ ለወላጆቻቸው እንዲታዘዙ በእግዚአብሔር ብዙ ትእዛዛት ተሰጥተዋል። ኤፌሶን ምዕራፍ 6 ቁጥር 1 ለስጋ አባቶች የተነገረው ሁሉ ለመንፈሳውያን አባቶችና ለመምህራንም ይጠቀሳል። ለዚህም ነው እግዚአብሔር ለካህናት ለመምህራንና ለነቢያት ኃጢአተኞችን ያስጠነቅቁና ያወግዙ ዘንድ የሰው ልጅ ሆይ ለእስራኤል ቤት ጠባቂ አድርጌሃለሁ፣ ስለዚህ የአፌን ቃል ስማ፣ ከእኔም ዘንድ አስጠንቅቃቸው፣ እኔ ኃጢአተኛውን በእርግጥ ትሞታለህ ባልኩት ጊዜ አንተም ባታስጠነቅቀው ነፍሱም እንድትድን ከክፉ መንገድ ይመለስ ዘንድ ለኃጢአተኛው አስጠንቅቀህ ባትነግረው ያ ኃጢአተኛ በኃጢአት ይሞታል፣ ደሙን ግን ከእጅ እፈልጋለሁ ሲል ስራ የሰጣቸው ትንቢተ ሕዝቅኤል ምዕራፍ 3 ቁጥር 17። ስለዚህ አባቶችና መምህራን የተሾሙት ለማስጠንቀቅና ኃጢአተኞችንና ክፉ መንገዳቸውን ለማውገዝ ብቻ ሳይሆን ይህን ማድረግ ግዴታቸውና ስራቸው ስለሆነም ነው። ይህን ለመስራት ሲሰንፉ ግን ራሳቸው ይወገዛሉ። ኃጢአተኞችን ካወገዙና የክፉ ስራቸውን ውጤት በመናገር ካስጠነቀቁ ግን ከውግዘት ይድናሉ። ነገር ግን አንተ ኃጢአተኛውን ብታስጠነቅቅ
እርሱም ከኃጢአቱና ከክፉ መንገዱ ባይመለስ በኃጢአቱ ይሞታል። አንተ ግን ነፍስህን አድነሃል የሚለው የእግዚአብሔር ትእዛዝ ፍጻሜ ያገኛል። ሕዝቅኤል ምዕራፍ 3 ቁጥር 19 በመምህራንና በተማሪዎች በአለቆችና በሰራተኞች በዳኞችና በተከሳሾች መካከል ያለው ግንኙነትም በተመሳሳይ መልኩ ይታያል። እነዚህ ሁሉ ከስልጣናቸው በታች ባሉት ላይ የመፍረድ መብት አላቸው። ከተሰጣቸው የስልጣንና የኃላፊነት እይታ አንጻርም በዚህ ግብራቸው ፍትህንና ርትዕን ይከተላሉ። መምህሩ ተማሪው በጥናቱ ግዴለሽ እንደሆነ ቢነግረው፣ አለቃው ሰራተኛውን በስራው ታማኝ እንዳልሆነ ቢጠቁመው፣ ዳኛውም ተከሳሹ በደለኛ እንደሆነ ቢወስን እንዳይፈረድባችሁ አትፍረዱ የሚለውን ተላለፉ አይባሉም። የሐዋርያውን ጥያቄ በወንድም ላይ ትፈርድ ዘንድ አንተ ማነህ ተብለው ቢጠየቁም ያዕቆብ ምዕራፍ 4 ቁጥር 12 በእነርሱ ላይና በስራቸው ላይ ኃላፊነት ተሰጥቶናል፣ ኃላፊዎች ነን በማለት ይመልሳሉ። ስራቸው ስለሆነ ይፈርዳሉ፣ ይገስጻሉ፣ ግን ጥፋት አይደለም። ስራቸውን ባያከናውኑም በስልጣናቸው ባይፈርዱና ባይገስጹ ተገቢው ስራ ይመሰቃቀላል፣ ብልሹነት ይሰፍናል፣ መለያየትም ይሰለጥናል። ሐኪሞች ስለ አንድ በሽተኛ ሐሳብ ቢሰጡ በሽተኛው ስለሚሰቃይበት በሽታ የሰጡት ሐሳብ ሊለያይ ይችላል። ግን በሽተኛውን ለማዳን እንጂ በእርሱ ላይ ሌላ ቁስል ለመፍጠር ወይም የሌለውን ስም ለመስጠት አይደለም። ይህም በመንፈሳዊው አባባሎቹ ቅዱስ ባስሊዮስ ከተናገረው ጋር ተመሳሳይ ነው። አንድ ቀን በሌሎች ላይ ስለ መፍረድ በተጠየቀ ጊዜ ለመነኮሳቱ ኃላፊ የሆኑት ከመነኮሳቱ የአንዱን ሕይወት ቢመረምሩ እንዴት ሌሎች ከነዚህ አይነት የጥፋት ውጤት እንደሚጠበቁና በደለኛው እንዴት እንደሚታረም ስለ በደሉ ቢወያዩ እግዚአብሔርን በመፍራት እስካደረጉት ድረስ ሌሎችን በመኮነን በሚመጣው ኃጢአት አያዙም በማለት መልሷል። እግዚአብሔር የመፍረድን መብት ለቤተ ክርስቲያን ሰጥቷል። ጌታችን ለቤተ ክርስቲያን የማሰርና የመፍታትን ስልጣን ሰጥቷል። ማቴዎስ 18 እርሱ ለቤተ ክርስቲያን የፍርድ ውሳኔዎችን የማሳለፍ መብት ሰጥቷል። የእርሷን ውሳኔ ለማድመጥ ወይም ለመቀበል የተቃወመም እንደ አረማዊው ቀራጭ ይሆናል። ቤተ ክርስቲያን የምትፈርደው በመብቷና በስልጣኗ ስለሆነ በአንዱ ላይ እንደ በደለኛ ብትፈርድበት በሌሎች የመፍረድ ኃጢአት ላይ መውደቅ አይሆንም። ዮሐንስ መጥምቅ ኃጢያንን ወይም ኃጣንን አውግዟል ገስጿልም። ማቴዎስ ምዕራፍ 3 ቅዱስ ጳውሎስም ከብዙዎች መካከል የገላትያ ሰዎችን ገስጿል። ደቀ መዝሙሩ የሆነውም ጳጳሱ ቅዱስ ጢሞቴዎስንም እንዲገስጽ እንዲያበረታታና እንዲያሳምን ሌሎች ደግሞ እንዲፈሩ ኃጢአት የሚሰሩትን በሁሉ ፊት ገስጻቸው ሲል አዞታል። አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 20 ቅዱስ ጳውሎስ የቆሮንቶስ ኃጢአተኛውን ሲያወግዝ አንደኛ ቆሮንቶስ ምዕራፍ 5 ቁጥር 5 የቆሮንቶስ ሰዎችንም ኃጢአተኛውን ከመካከላቸው ባለማስወገዳቸው ገስጿቸዋል። በዚሁ በአንደኛ ቆሮንቶስ ምዕራፍ 5 ቁጥር 13 ቅዱስ ጴጥሮስም ሐናንያንና ሰጲራን አውግዞ ውሸታሞች እንደሆኑና የእግዚአብሔርን መንፈስ እንደፈተኑ ተናግሯል። የሐዋርያ ሥራ ምዕራፍ 5 እኔ ሐዋርያ ወይም ነቢይ አይደለሁም ትል ይሆናል። ልክ ነህ። ነገር ግን ስለ ማንኛውም ነገር በተሰጠ ሥልጣን እይታ የሚገባህን አድርግ። የተወሰነ ቢሆንም እንደተሰጠህ የኃላፊነት ደረጃ የሚገባህን አድርግ። ነገር ግን ይህ ሁሉ አሁን እንደምንገልጸው በመንፈሳዊ መልኩ ስለመሆኑ እርግጠኛ ሁን። ሁለተኛው የምናየው ነጥብ ከዚሁ የሚፈቀድ ፍርድ ብለን ካየነው ተፈጥሯዊ ልዩነቶች የሚለው ነው። አንዳንድ ጊዜ ውግዘት ወይም ፍርድ ተፈጥሯዊ ባዶ የስህተትና የክፋት መለያ ሊሆን ይችላል። ለምሳሌ አንድ ሰው ሲሳደብ ብትሰማ ይህ ስድብ መሆኑን ከመለየት ወይም ከማወቅ ራስን መከልከል አይቻልህም። አንድ ሰው ራሱን መቆጣጠር አቅቶት ብታይ፣ አንዲት ሴትንም ወንዶችን ለመሳብ የተደረገ ማራኪ ቀሚስ ለብሳና ጌጣጌጥ አድርጋ ብታያት ሕሊናህን ከመፍረድ አትከለክለውም። አንድን ሰው አጥብቆ ሲምል፣ ሲዘፍን ወይም ዓለማዊ ቀልዶችን ሲናገር ብሰማ ወይም ብትሰማው በሰማሁት ከመፍረድ እንዴት ራሴን ልከለክል እችላለሁ? ስለዚህ በአጋጣሚ ከሕሊና የሚመነጭ ግብታዊ ፍርድ አለ። መንፈሳዊ ነገሮች ከጥርጣሬ በራቀ መልኩ በተገባ መልኩ ሊመረመሩና ከግንዛቤ ውስጥ ሊገቡ ይገባቸዋል። በሌሎች ላይ አለመፍረድ ማለት ተፈጥሯዊ እውቀትን ወይም የመለየት ችሎታን ማጣት ማለት አይደለም። እግዚአብሔር ሰውን ክፉንና በጎን የሚለይበትን ሕሊና ስለሰጠው የሰው ልጅ ተፈጥሯዊ ሚዛንን የመለያ እውቀትን ማጣት የለበትም። ቀጥለን እንደምንገልጸው
ይህ እውቀት ማንኛውም ሰው ከጥቂት ልዩነት ጋር የራሱንና የሌሎችን ሥራ የሚተችበት የሚነቅፍበት የተፈጥሮ ብርሃን ነው። አንድ ሰው ይህ የመለያ እውቀትን ካጣ ዋጋዎችና መመሪያዎች በፊቱ ይዘብራርቃሉ። ምን ማድረግና አለማድረግ እንዳለበትም አያውቅም። ሰዎችን ከሚሰሩት ሥራ አንጻር ለይተን ማወቅ ስለምንችል ነው። በተራራ ስብከቱ አምላካችን ጌታችን በተራራ ስብከቱ ሁለት ጊዜ ከፍሬያቸው ታውቋቸዋላችሁ ያለው ማቴዎስ ምዕራፍ 7 እና ምዕራፍ 20። ይህንንም ሲያብራራ ከእሾህ ወይን ከኩርንችትስ በለስ ይለቀማልን? እንዲሁ መልካም ዛፍ ሁሉ መልካም ፍሬ ያፈራል፣ ክፉ ዛፍም ክፉ ፍሬ ያፈራል። መልካም ዛፍ ክፉ ፍሬ ማፍራት ወይም ክፉ ዛፍ መልካም ፍሬ ማፍራት አይቻለውም። ስለዚህ ከፍሬያቸው ታውቋቸዋላችሁ ብሏል በዚሁ በማቴዎስ ወንጌል ምዕራፍ 7 ቁጥር 16። ስለዚህ እሾህን አይተን እሾህ መሆኑን ማወቅ ብንችል ወይም መራራ ፍሬን አይተን መራራ ፍሬ መሆኑን ብናውቅ ማውገዛችን ወይም በማውገዝ በሚመጣው በደል መያዛችን ነውን? በጭራሽ አይደለም። የማቴዎስ ወንጌል ምዕራፍ 7 ቁጥር 7ን አውግስጢኖስ የተባለው ምሁር ሲያብራራ አንዳንድ ዛፎች መራራ ፍሬያትን፣ ሌሎች ደግሞ ጥሩ ወይም መልካም ጣፋጭ የሆኑ ፍሬያትን ያፈራሉ። ማንም ሰው ክፉን ደግ፣ ደጉን ደግሞ ክፉ በማለት ራሱን ማታለል አይቻለውም። ያለምንም ጥርጥር አንዳንድ ጉዳዮች ራሳችንን ማታለል በማንችልበት መልኩ ከራሳቸው አንጻር በጣም ግልጽ ናቸው ብሏል። ስለዚህ ጉዳይ ሊሆን ይችላል ሐዋርያው ቅዱስ ጳውሎስ ያለው የአንዳንድ ሰዎች ኃጢአት የተገለጠ ነው ፍርድንም ያመለክታል ብሎ የተናገረው ያመለክታል። አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 24። ስለሆነም ወንድሜ ሆይ እንደነዚህ ግልጽ ኃጢአቶችን ብታስተውል ይህ ያንተ ጥፋት አይደለም። በተፈጥሮ ፍርድ ሊሰጥበት የሚገባ ኃጢአት እንዳለ ሊሰማህ ይችላል። በዚህ ጥፋተኛ አይደለህም። ሆኖም በሆነ ጉዳይ ላይ በመፍረድና አንድን ሰው በማውገዝ መካከል ልዩነት እንዳለ ሊታወቅ ይገባል። አንድ የሆነ ሰው ሰክሮ ሲንገዳገድ ብታየው ይህ ጠባይ መጥፎ እንደሆነ ከመገንዘብ ራስህን መከልከል አትችልም። ነገር ግን ስለ እርሱ ሁሉን ነገር በሚገባ ሳታውቅ ልታወግዘው አይገባም። ማን ያውቃል? አንድ ሰው አታሎ አጠጥቶት ሊሆን ይችላል፣ ወይም ጉዳቱን ሳያውቅ ጠጥቶ አሊያም በሌላ ምክንያት ሊሆን ይችላል። ስለዚህ መፍረድ ከማውገዝ የተለየ ነው። ስድብ ብሰማና ስድብ ነው ብዬ በወስን ብፈርድ ይህ ግንዛቤ ለይቶ መረዳት ነው። ነገር ግን ለተሳዳቢው ስም በመስጠት ስለሰማሁትም ስድብ ሰውየውን እንዲህና እንዲያይገባዋል ብዬ ባወግዘው እዚህ ላይ የመጀመሪያውን የህሊናን ፍርድ ትቼ በመናገሬ በውግዘት በደል ወድቃለሁ። እንዲሁም የሰውየውን ሥራ ለሌሎች አወራ ይሆናል። ይህ ግን ከህሊና ፍርድ ለይቶ ከመረዳትም ወይም ከውግዘት ይልቅ ስም ማጉደፍ ነው። ስለሆነም ሁለቱም ኃጢአቶች ናቸው ወይም ኃጢአት ናቸው። ግልጽ ኃጢአትን በተመለከተ አንዳንድ ጉዳዮች እውነት ሳይሆኑ ግልጽ ሆነው ሊታዩ ይችላሉ። አንድን ሰው በጾም ሰዓት ወተት ሲጠጣ ብታየው በማውገዝ ስስታም እንደሆነና ጾምን እንደገደፈ ልታስብ ትችላለህ። ኃጢአቱ ግልጽ እንደሆነ ስለቆጠርክም በዚህ ፍርድህ ተሳስተሃል። ይህ ሰው ታሞ ወይም የሚመግል ቁስል ኖሮት ወተት ለመድኃኒትነት አስፈልጎት ሊሆን ይችላል። ለጤንነቱ ሲባል ያለ ፈቃዱ ሐኪሙን መታዘዝ ግድ ሆኖበትም ይሆናል። ስለዚህ እንደ ስስታምና ጾም ገዳፊ ሊፈረድበት አይገባም። ቅዱሳን እንደሚሉት ማንኛውም አይነት ምግብ በጥሩ ፈቃድ ያለ መጎምጀት ወይም ያለ ምንም ምርጫ መበላት አለበት። እዚህ ላይ የቅዱስ ጳውሎስን ቃላት እናስተውላለን። የሚበላ የማይበላን አይናቀው፣ የማይበላም በሚበላው አይፍረድ፣ እግዚአብሔር ተቀብሎታል ያለው ሮሜ 14። አንተ በሌላው ሎሌ የምትፈርድ ማነህ? እርሱ ቢቆም ወይም ቢወድቅ ለገዛ ጌታው ነው። ነገር ግን እግዚአብሔር ሊያቆሙ ይችላልና ይቆማል በማለት ሐዋርያው ይቀጥላል ሮሜ 14 ቁጥር 4። እንደዚህ አይነት ጉዳዮችን ማንም ሊፈርዳቸው አይችልም፣ ለፍርድ የሚዳርጉ ግልጽ ኃጢአት አይደሉምና። ግልጽ ኃጢአት ዝሙትን፣ ስርቆትን፣ ጥልንና እርኩሰትን ያጠቃልላሉ። በፈቃድና በእቅድ ላይ የተመሰረቱ ጉዳዮች ላይ እኛ መፍረድ አንችልም። የሰዎችን እቅድ የሚያውቀው እግዚአብሔር ብቻ ነው። እርሱ ልብን ይመረምራልና ፈቃድንና ስሜትንም ያውቃል። እኛ የማናውቀውን ጉዳይ ማለትም የአንዱ ሥራ ክፉ ይሁን ወይም በጎ የሚዳኘው የሚፈርደው እግዚአብሔር ብቻ ነው። ሶስተኛው ነጥብ የሚፈቀድ ፍርድ ብለን ለተነሳንበት ርዕስ የአንዳንድ መጽሐፍ ቅዱሳዊ ትእዛዛት ጠቀሜታ፣ ፍርድን የሚያመላክቱ ትእዛዛትና ጥቅሶች በመጽሐፈ ምሳሌ ምዕራፍ 12 ቁጥር 14 ላይ
ከቁጡ ሰው ጋራ ባልንጀራ አትሁን ከወፈፍተኛም ጋራ አትሂድ የሚል ትዕዛዝ አለ። ይህ ሰው ቁጡ መሆኑን ካላወቅን እንዴት ይህን ትዕዛዝ ጠብቀን ከእርሱ መራቅ እንችላለን? ይህ በሌሎች ላይ የመፍረድ ኃጢአት ሊሆን ይችላልን? አይችልም። ይህ ወደ ውስጥ እንዳትወድቅ ጉድጓድን አይተህ እንደምታስተውል ማስተዋል ወይም ግንዛቤ ነው። እንዲሁም ክፉ ባልንጀርነት መልካሙን አመል ያጠፋል ተብሎም ተጽፏል። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 33። ክፉ መሆኑን ካላወቅ ከእንደዚህ አይነት ባልንጀርነት እንዴት ልትርቅ ትችላለህ? ግን ክፉ መሆኑን ብታውቅ ይህ እውቀትህ በሌሎች ላይ የመፍረድ ኃጢአት ይሆናልን? አይሆንም። ባህሪያቸውን ሳያውቅ እንዴት አንድ ሰው ከክፎች፣ ከጠማሞች፣ ከኃጢአተኞችና ከፌዘኞች ሊርቅ ይችላል? እንደዚህ አይነቱ እውቀት በሌሎች ላይ የመፍረድ ኃጢአት ነውን? ጉዳዩ ራስን ማራቅና የሰዎችን ጸባይ መረዳት ስለሆነ በጭራሽ አይደለም። ምንም እንኳ አንድ ሰው የሌላውን ጓደኞች፣ ዘመዶች፣ የቅርብ ወዳጆች ወይም ተማሪዎች እንዲጠነቀቁና ከእርሱ በክፋት ምክንያት እንዲርቁ በክፋቱ ምክንያት እንዲርቁ ቢመክራቸው ይህ ኃጢአት አይሆንም። አንተስ የምትጠብቃቸውን የምትንከባከባቸውን ሰዎች በጉድጓዱ ላይ መፍረድ አልፈልግም በማለት ጉድጓዱ ውስጥ እንዲወድቁ ትተዋቸዋለህን? ሐዋርያው ወንድሞች ሆይ ከእኛ እንደተቀበለው ወግ ሳይሆን ያለ ስርዓት ከሚሄድ ወንድም ሁሉ ትለዩ ዘንድ በጌታችን በኢየሱስ ክርስቶስ ስም እናዛችኋለን ይላል ሁለተኛ ተሰሎንቄ ምዕራፍ 3። አላግባብ እንደሚራመድ በዝግታ ካልተረዳህ ይህን ወንድም እንዴት ልታስወግደው ትችላለህ? ስለ እርሱ ማወቅህስ በሌሎች ላይ የመፍረድን ኃጢአት ይይዛልን? አይይዝም። ምክንያቱም የአንዳንድ ሰዎች ኃጢአት በጣም ግልጽ ሆኖ የሚታይ ነውና። ሌላው ነጥብ ከማሰናከያ ድንጋዮች የመራቅ ትዕዛዛት። አንድ መንፈሳዊ ሰው ከማሰናከያ ድንጋዮች መራቅ አለበት። ይህም ይሆን ዘንድ ማሰናከያ መሆናቸውን በቅድሚያ በሚገባ ሊያውቅ ያስፈልጋል። ነገር ግን ይህ ሌሎችን የማውገዝ ኃጢአት አይደለም። ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ቀኝ ዓይንህም ብታሰናክልህ አውጥተህ ካንተ ጣላት ብሏል ማቴዎስ ምዕራፍ 5። ጻድቁ ዮሴፍ ከማሰናከያ ድንጋዮች አንዱ በገጠመው ጊዜ እንዴት ይህን ትልቅ ክፉ ነገር በእግዚአብሔር ላይ እሰራለሁ ነበር ያለው ኦሪት ዘፍጥረት ምዕራፍ 39። ጻድቁ ዮሴፍ ይህን ጠባይ አውግዞ ታላቅ ክፉ ስራና በእግዚአብሔር ላይ ኃጢአት መስራት በማለት ገልጾታል። ነገር ግን ሴቲቱን አላወገዛትም ወይም ክፉ ቃል አልተናገራትም። ነገሮችን የመንቀፍ መብት አለን። ይህም ተፈጥሯዊ ግንዛቤ ሲሆን ስህተት አይደለም። ነገር ግን ሰዎችን ማውገዝ የለብንም። ከፍርድ በኋላ ለብዙዎች እንቅፋት የሚሆኑ የማሰናከያ ድንጋዮችን ስለማስወገድ የተነገሩ ትእዛዛትን ከጠባይ ጋር የተቆራኙ አይደሉም። እምነትን፣ ትምህርተ ሃይማኖትንና የሃይማኖት ህግጋትን በተመለከተ ድንጋዮች አሉ። ይህም ወደሚቀጥለው ጠቃሚ ነጥብ ይወስደናል። ይኸውም አራተኛው ነጥብ በኑፋቂያትና በኢኦርቶዶክሳውያን ላይ መፍረድ የሚለው ነው። ፍቁረ ጊዜ የተባለው ወንጌላዊ ቅዱስ ዮሐንስ ማንም ወደ እናንተ ቢመጣ ይህንም ትምህርት ባያመጣ በቤታችሁ አትቀበሉት፣ ሰላምም አትበሉት። ሰላም የሚለው ሰው በክፉ ስራው ይካፈላልና ብሏል። ሁለተኛ ዮሐንስ ቁጥር 10 ምዕራፍ 1 ነው። እንግዲህ መናፍቃንን የናቀ ያልተቀበላቸው፣ ወይንም ሰላም ያላላቸው በሌሎች ላይ የመፍረድ ኃጢአትን እየሰራ ነው ማለት እንችላለንን? በጭራሽ። ይልቁንስ ሰላም ቢላቸው በክፋታቸው ቢተባበር ኃጢአት ይሆንበታል። ራሱ ጌታችንና መድኃኒታችን ኢየሱስ ክርስቶስ በእግራቸው እንዳይረግጡት ተመልሰውም እንዳይነክሷችሁ የተቀደሰው ለውሾች አትስጡ፣ እንቆቻችሁንም በእሪያዎች ፊት አትጣሉ ብሏል ማቴዎስ ምዕራፍ 7። እነርሱ እሪያ መሆናቸውን ካላወቅን እንዴት ይህን ማድረግ እንችላለን? ያለዚህ ትእዛዙ አይፈጸምምና እንዲህ አይነቱ እውቀት ኃጢአት አይደለም። እንዲሁም ጌታችን የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች፣ ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠንቀቁ ብሏል ማቴዎስ ምዕራፍ 7 ቁጥር 15። ከሐዋርያው ትእዛዝ አንጻር መንፈሳዊ ሰው በጥባቆት ሊኖርና መናፍስትን ሊለይ ይገባዋልና ምንም እንኳ ሐሳውያንን ማወቁ በእነርሱ ላይ መፍረድንና ሐሰታቸውንም ቢያሳይም ይህ በሌሎች ላይ የመፍረድ ኃጢአት አይደለም። አንደኛ ዮሐንስ ምዕራፍ 4። ጠማሞችን ማወቅ ኃጢአት አይደለም። ነጣቂ ተኩላዎች ሳሉ በበግ ለምድ እንደመጡ ማወቅም ጥበብ እንጂ ስህተት አይደለም። መንፈሳዊ መሆን በተዘጋ ዓይን መጓዝና የነጣቂ ተኩላዎችን ማታለል አይቶ አለማወቅ ማለት አይደለም።
ጠቢቡ የጠቢብ አይኖች በራሱ ላይ ናቸው ሰነፍ ግን በጨለማ ይሄዳል ይላል መጽሐፈ መክብብ ምዕራፍ 2 ቁጥር 14 ታዲያ በጨለማ መጓዝ መልካም ነገር ነውን አይደለም ነገር ግን አውቀህ አስወግደው በብርሃንም ተራመድ እንጂ ጨለማን እንድትረግም አንፈልግም ጌታችን ከፈሪያቸው ታውቋቸዋላችሁ እንዳለ ማቴዎስ ምዕራፍ 7 ብርሃንን ከጨለማ መለየት ቀላል ነው በሚፈቀድ ፍርድ ላይ ሌላኛው ነጥብ ደግሞ አምስተኛው ምክር አመራርና ነቀፋ ነው ሐዋርያው ከናንተ ማንም ከእውነት ቢስት አንዱም ቢመልሰው ኃጢአተኛን ከተሳሳተበት መንገድ የሚመልሰው ነፍሱን ከሞት እንዲያድን የኃጢአትን ብዛት እንዲሸፍን ይወቅ ይላል ያዕቆብ ምዕራፍ 5 አንድ ሰው ከእውነት እንደሳተ ብታውቅ ግዝት ነውን እቅድህ እርሱን ለመመለስ እንጂ ስሙን ለማጉደፍ ስላልሆነ ውግዘት አይደለም ኃጢአተኞችን ኃጢአተኞች መሆናቸውን ካላወቅን ወደ ቀናው ጎዳና ልንመራቸው አንችልም አንድ ሐኪም በሽተኛውን መርምሮ መድኃኒት እንደሚሰጠው እኛም የግለሰብን የማህበረንና የጠቅላላ ቤተክርስቲያን አባላትን ኃጢአትን መረምራለን አላማው ለማረም እንጂ ስም ለማጥፋት ባለመሆኑ እንደ ኃጢአት አይታሰብም ምክርን ስለመስጠትና ስለአመራርም ጥባቆት ብዙ ጥቅሶች አሉ ምክርና ጥባቆትም ተግሳጽን ሊያመለክቱ ይችላሉ ግን በሌሎች ላይ የመፍረድ ኃጢአቶች አይደሉም በመጽሐፍ ቅዱስ ምን እንደተጻፈ ተመልከት ፍሬም ከሌለው ከጨለማ ሥራ ጋር አትተባበሩ ይልቁን ግለጡት እንጂ ነው የሚለው ኤፌሶን ምዕራፍ 5 ቁጥር 11 የጨለማ ሥራዎች መሆናቸውን ማወቅ ወይንም እነርሱን ማጋለጥ የመፍረድ ኃጢአቶች አይደሉም ይልቅ ትእዛዙን መፈጸም ስለሆነ መልካም ነገሮች ናቸው እንደዚህ አይነት የተፈቀደ ተግሳጽም ለትምርተ አበነፍስነት የሚያስፈልጉትን ሁሉ ያጠቃልላል ይህን በተመለከተ ሐዋርያው ቅዱስ ጳውሎስ ለደቀ መዝሙሩ ጳጳሱ ለጢሞቴዎስ ፈጽመህ እየታገስክና እያስተማርክ ዝለፍና ገስጽ ምከር ብሎታል ሁለተኛ ቆሮንቶስ ምዕራፍ 4 እንግዲህ ፍርድ ምክርና ተግሳጽ የሚሰጥበት መንገድ ውጤት ከሆነ ፈራጁ እንዴት ማድረግ እንዳለበት ሊያውቅ ይገባል ነብዩ ዳዊትን በጥበብ ገስጻ ደም ከመፍሰስና ከብቀላ የከለከለችውን የመለሰችውን አቢጊያን እንደምሳሌ ወሰዱ ነገሯን እየተገዛችለትና እያመሰገነችው ጀመረች አያይዛም ስሜቱን ሳትነካ ወደ ችግሩ ገባች ትሁት በሆነና በታረመ መንገድ ከርሱ ጋር ግልጽ ነበረች አንደኛ ሳሙኤል ምዕራፍ 25 በማንኛውም ምክሯ ራሷን የእርሱ ገረድ አድርጋ በመቁጠር ዳዊትን ጌታዬ በማለት ጠራችው እርሱ የፈለገውን ምግብ ይዛ ቀረበችው ለባሏ ጥፋትም ይቅርታ እየጠየቀች ጌታዬ ሆይ ይህ ኃጢአት በኔ ላይ ይሁን እኔ ባሪያህ በጆሮህ ልናገር የባሪያህን ቃል አድምጥ በማለት ሰገደች አንደኛ ሳሙኤል በዚሁ ምዕራፍ 25 እርሱን ላለመጉዳት ስላቀረበችው እጅ መንሻም አሁንም ባሪያህ ወደ ጌታዬ ያመጣችው ይህ መታያያ ጌታዬን ለሚከተሉ ጎልማሶች ይሰጥ አለች በትሁት ቃላትና በምስጋና ከተናገረችው በኋላ አሁንም ከምስጋና ጋር ጥፋቱን ጌታዬ የእግዚአብሔርን ጦርነት ስለምትዋጋ በዘመን ሁሉ ክፋት አይገኝብህም የጌታዬ ነፍስ በሕያዋን ወገን በአምላክህ በእግዚአብሔር ዘንድ የታሰረች ትሆናለች በማለት ተናገረች ድካሙንም እግዚአብሔር ለጌታዬ የተናገረውን ቸርነት ሁሉ ባደረገልህ ጊዜ ራስህን ለመጠበቅ ያለ ምክንያት በከንቱ ደም ታፈስ ዘንድ በገዛ እጅህም እንድትሰናከል እንቅፋትና የህሊና ጸጸት ላንተ አይሆንልህም በማለት አስረዳች በዚህ ንግግሯ ለመበቀል እየሄደ እንደሆነና ደም ማፍሰስም አግባብ አለመሆኑን ታስጠነቅቀው ነበር በህሊናው በኋላ እንዳይጸጸት ይህን ከማድረግ ይርቅ ዘንድ መከረችው ዳዊትም ራሱን እየወቀሰና እርሷን እያመሰገነ የታረመ ትሁት ምክሯን ተቀበለ እንዲህም አለ ወደ ደም እንዳልሄድ በእጅም በቀል እንዳላደርግ ዛሬ የከለከለኝ አይምሮሽ የተመሰገነ ይሁን አንቺም የተመሰገንሽ ሁኚ ብሏታል አንደኛ ሳሙኤል ምዕራፍ 25 ቁጥር 33 እጅ መንሻዋን ተቀብሎም በሰላም አሰናበታት በባሏ ላይ ምንም ክፉ ሥራ ሳይሰራ ወይም ክፉ ሳያደርግበት ቃሏን አስተውሎ የለመነችውን አደረገላት በጥበብና በትትና ምክር መስጠት እንዴት ያማረ ነው እዚህ ላይ ስለ ምክር አሰጣጥና ስለ ተግሳጽ
ጥቂት ደምቦችን ለማስቀመጥ እንወዳለን። ምሕረትና ቸርነቱን ይቅርታውና ረድኤቱን በረከቱን አብዝቶ ለዚህ አደረሰን አምላካችን ከዚህ የሚቀጥለውን በተለይ ከዚህ እንደው የበለጠ ግልጽ የሆነልንና ስንሰማው እንደው ልብን የሚያረሰርሰውን በክፍል ሁለት ደግሞ የምናደምጠውን ሌላውን መልእክት እንደ እግዚአብሔር ፈቃድ መጽሐፍት የሚነግሩን የምንከታተለው ይሆናል። በሁለተኛው ክፍል ስለ ምክር አሰጣጥና ስለ ተግሳጽ ደንቦች አሉና እነዚያን ደንቦች እንዴት አድርገን መጠበቅና መማር ማስተዋል እንደሚገባን ደግሞ የምሕረት ጌታቸው መድኃኔዓለም የሚያስተምረን እንከታተላለን። ክፍል አንድን በዚሁ ጨረስን። አምላካችን መድኃኒታችን ኢየሱስ ክርስቶስ የሰማነውን ለፍሬ ለበረከት ያድርግልን፣ እንምንፈጽምበትን በዚህም ደግሞ በሚነግረን ቃሉ የምንኖርበትን ማስተዋልና ጥበቡን ለሁላችንም ያድልን። እንግዲህ የሚፈቀድ ፍርድ እንዳለ በዚህ መልኩ በተለያዩ ርዕሰ ጉዳዮች እንግዲህ ቢያንስ በአምስት ነጥቦች አይተናል። እየበለጠ ደግሞ የሚቀጥለው ጊዜ ግልጽ ይሆንልናል። ይህንኑ እንሰማለን እንመከራለን ማለት ነው። የሚመክርም በልብ የሚያሳድርም ለፍሬ የሚያደርስም አምላካችን በቸርነቱ አሁንም በይቅርታውና በረድኤቱ ጠብቆ ለዚህ ያደረሰን የበለጠ በራሳችን እየፈረድን አላበጀንም ብለን ኃጢአታችንን በሱ ፊት ተናዘን ፍቅሩን እያሰብን እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ የፍርድ ወንበር ፊት ከመቅረባችን በፊት በራሳችን ላይ እየፈረድን በንስሐ በስጋው ደግሞ በሰማያዊ ማዕድ ተጠብቀን ያችን መንግስቱን ለመውረስ አምላካችን እንድንበቃ ለሁላችንም ያንን ደገኛ ጊዜ እንዲያቀርብልን ፈቃዱ ይሆንልን። ህዝባችንንም ሀገራችንንም ኢትዮጵያንም በይቅርታውና በረድኤቱ ጎብኝቶ መልካሙን ጊዜ እንዲያቀርብልን ከሱ የሆነውን ሰላም እንዲያድለን የሱ የመድኃኔዓለም የቃሉ ባለቤት የተቀደሰ ፈቃዱ ይሆንልን። ለዚህም ሁላችንም በእውነት አበክረን በልባችን ጉልበት ተንበርከን ልባችን አፍሰን ማረን ይቅርበልን እያልን ስለ ህዝባችን ስለ ወገኖቻችን ሁሉ በየጊዜው ማሰብ መጸለይ ማሳሰብ አለብን። ይህንኑ እንግዲህ ባጭሩ ለመጠቆም ያህል ነው። ይቆየን። አምላካችን አዎ የሁላችን መጨረሻ በቸርነት ያሳምርልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በህሊናችን ጨምር። ክርስቲያናዊ ህይወት ከተባለው አትፍረድ በሚል ርዕስ ከቀረበው ርዕሰ ጉዳይ ነው ይህን አንስተን ወደ እናንተ ያመጣ ነው። ሁለተኛውን ክፍል እንመለስበታለን። እስከዚያ በያለንበት በቸርነቱ መድኃኔዓለም ጠባቂ መልአክ አዙ ስለ መብራን ስለ ንጽሕተ ንጹሐን ስለ ቅድስት ድንግል ማርያም ብሎ በመውጣት በመግባታችን ሁሉ ሞገስ ሆኖ እንዲጠብቀን ፍቅሩ እንዲያበዛልን ሁሌም ከእሱ ጋር የምንነጋገርበትን ማስተዋል ጥበቡ እንዲያድለን እየተማጸን ነው። እንለያያለን። ይቆየን።